نتلا تركت سايحون هبرا بهراوي السابين بمجنبات لإثيوبيا بزهان نت متقاطع أسفل قاتلو يفيريش مكربيت أفقوا أي أغنيو تشاعر تناجرو يسرزت أنياو يبهر بيرس بوشك أن يامريك ألتن سنا لكن للمكربيت أفقوا يوتشنا يميديا بالمويش بتغنيو بترقال إن قريب زيجود دايلي ريبورتر أشنا دوال منان كأدي سببا تج أماري مرجع يميادر سنة ميونو بقى تامس مراش لي جنيل عند عالم من دمنو لحال لنجدي هاجر أي مجبابات لبيراوي عند النت بميل مريك على لنجدي يزن رو أسرع أنا يو يبير بير سبوش بقالي مكبرو ين الناس ملك توم يي فيدريشن مكربيت تنتنا ناوي يتيا كيرن مجنيو بوي يتو من الناس أبوش تنسو يالون مرجو شجران أمسكنا لو سوليانا دمنو لشال بزي ينجري أسرع أنا يو የብሔሮችና ብሔረሰቦች ቀን በዳር 29 ይከበራል። ከዛ በፊት የተለያዩ ዝግጅቶችና እዚህም ያስፈልጉ ቅድመ ሁኔታዎች የተከናወኑ ነው የሚገኘው። ይዛ ሁኔታ ካል ነው ዛሬ የመሪቃል ትንተናና የግንዛቤ ፈጠራ መድረክ በዚህ በአዲስ አበባ እየተካሄደ የሚገኘው። በዚህ ላይ እንግዲህ በተለይም የተለያዩ የክልል ምክር ቤት አፈጉባኤዎች እንዲሁም በተለያዩ ክልሎች የሚገኙ የብሔረሰቦች ምክር ቤት አፈጉባኤዎች የሚዲያ አመራሮችና እንዲሁም የሚዲያ ባለሙያዎች ተገኝተዋል ማለት ነው። አስራዘጠነኛው የብሔሮችና ብሔረሰቦች ቀን ሲከበር አንድ ህብረ ብሔራዊ አንድነት ግንዛቤን ማሳደግን ዓላማ ያደረገ ነው። በተለይም ደግሞ ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ቃል ነው የሚካሄደው። የዚህ መሪ ቃል ምንነትና በአግባቡ እንዴት ሊከወን ይገባል በሚል ነው ትንተናዎች የተደረጉ የሚገኙት። ከዚህ በፊት በተለይም በህብረ ብሔራዊነትና በአንድነት ላይ መለያየቶች ነበሩ። አንደኛውን አስቀድሞ አንደኛውን ደግሞ የመተው ያከር ችግሮች ስለነበሩ ይህን ሁለቱንም አመጣዝ ነው በመሄድ ለሀገራዊ አንድነት ግንዛቤ ማሳደግ ተገቢ ነው በሚል ነው ዛሬ መድረኩ እየተካሄደ የሚገኘው። በመክፈቻው ላይ ንግግር ያደረኩት የፌዴሬሽን ምክር ቤት አፈጉባኤው አገኘው ተሻገር ባለፉት 18 ዓመታት የፌዴሬሽን ምክር ቤት ይሄን የብሔረጅናችንና ብሔረሰቦች መብት እንዲከበር ሰርቷል። የብሔረጅና ብሔረሰቦች ቀን ሲከበር ደግሞ በዋናነት ህብረ ብሔራዊነትና አንድነት ጎልብቶ ብሔረጅና ብሔረሰቦች ለስራ እንዲነሳሱ ማድረግ ነው። ከሞላ ጎደል ይሄ በአግባቡ የተሳካ ነው ለማለት እንችላለን የሚል ሐሳብ አንስተዋል። ላለፉት 18 ዓመታትም ሲከበር ይህ የብሔረጅና ብሔረሰቦች ቀን በተለያዩ አካባቢዎች የሚገኙ ብሔሮች ራሳቸውን ከማስተዋወቅ ባለፈ ራሱ እለቱ ታሪካዊ ቤት ቦታዎችና ቅርሶችን በማስተዋወቅ ከፍተኛ የሆነ የቱሪስት መስህብም ጭምር ማምጣት የቻለ በዓል ስለመሆኑ አንስተዋል። በተለይ በአሁኑ ጊዜ በዋናነት ነጠላ ትርክትን እኔነትን ብቻ ሳይሆን የኔ ባህል የተሻለ ነው ሳይሆን የኔ ማንነትም ደግሞ የተሻለ ነው ብቻ ሳይሆን ህብረ ብሔራዊ የሆነ ማንነትና አንድነትን በመገንባት ለሀገራዊ አንድነት መጎልበት መስራት ያስፈልጋል ብለዋል። ህብረ ብሔራዊ አንድነት ስናጎለብት ደግሞ እኔነትን አስወግደን የጋራ አንድነትን ማምጣት ስንችል መሆኑን ከግንዛቤ በማስገባት ልንሰራ ይገባል። ሀገራዊ መግባባት ለህብረ ብሔራዊ አንድነት ብለን መሪ ቃል ስንመርጥ ደግሞ ኢትዮጵያ ሆነ ያለችበትን ሁኔታ የሚያሳይ በቀጣይ ደግሞ ልትደርስበት የምትፈልገውን አቅጣጫ የሚያሳይ መሪ ቃል መሆኑን አንስተዋል። በተጨማሪም ደግሞ የፌዴሬሽን ምክር ቤት የዲሞክራሲ አንድነትና የመንግስታት ግንኙነት ጉዳዮች ቋሚ ኮሚቴ ጸሐፊ ወይዘሮ ባንቺርጋ መለሰ እንዳሉት በአሁኑ ሰዓት ማሳደግ የሚገባን ህብረ ብሔራዊ አንድነትና በጋራ መቆምን ነው። ከዚህ ባለፈ ምናመጣቸው የተለያዩ ሳቢዎች ለሀገራዊ አንድነት ወይም ለኢትዮጵያ የጋራነት እንቅፋት ስለሚሆኑ ሁለቱንም በሚዛን ማየት ተገቢ መሆኑን ልንገነዘብ ይገባል ሚል ሐሳብ አጋርተዋል። መድረኩ አሁንም እንደቀጠለ ነው። በሚሽል በሚኖርን ዜና ወጃ ደግሞ ሌሎች መረጃዎችን ይዘን መለሳለን። አንዳለም የፌዴሬሽን ምክር ቤት 19ኛውን የብሔር ብሔረሰቦች ቀን አስመልክቶ መሪ ቃል ላይ የሰጠውን ትንተናና ውይይት አስመልክተላደረስከ መረጃ አመሰግናለሁ። መልካም ቀን ይሁንልህ።